በምርመራ እንዲሁም በሰው ኃይል ኦፊሰርነት በምርመራ በወንጀል ምርመራ ዋና የስራ ሂደት በመሆንም አገልግሏል። በአሁኑ ሰዓትም በግንዛቤ ማስጨበጥ ቡድን መሪ በመሆን ጣቢያ ላይ እየሰሩ ይገኛሉ ማለት ነው። በመጨረሻ ረዳት ኢንስፔክተር ቻሌ ገብሬ ይሁናትነታቸው በመከላከያ የከባድ መሳሪያ ምስል በስትሬስ ተኳሽነት ወይም የአየር መቃወሚያ ስልጠና ወስደው ተመድቦ ኃላፊነታቸውን በሚገባ የተወጡ ናቸው። በሰሜን ጎንደር ዞን ልዩ ኃይል ፖሊስ በምክትል አዛዥ ስድስት ዓመት ያክል ቆስ ይህ ማ ራሳዜ ፖሊስ ተቋም የተቀላቀለችው ለ16 ዓመት አገልግሎት ሰጥታለች። በአገልግሎቷ በሰሜን ወሎ፣ በደቡብ ወሎ፣ በምዕራብ ጎጃም እና በጎንደር ከተማ አስተዳደር ሰጥታለች። በዚህ ዙሪያ በቅድመ ወንጀል መከላ ወደዛ ቪዲዮ ቆይተዋል። ከዛ በመቀጠል በሰሜን ጎንደር ቆላማ ወረዳዎች፣ በጎንደር ከተማ አስተዳደር በተለያዩ ጣቢያዎች ሲያገለግሉ ቆይተዋል። ያገለግሉባቸው የስራ አገልግሎት በወንጀል መከላከል፣ በወንጀል ምርመራ ባለሙያ በወንጀል ምርመራ ዋና የስራ ሂደት በመሆን አገልግለዋል። በአሁኑ ሰዓት ደግሞ በወንጀል መከላከል ዋና የስራ ሂደት በመሆን እያገለገሉ ይገኛሉ። ዋና ሳጅን ወርቁ ይፍሩ ተሸላሚ ናቸው። በክብተኛቸው የቅጥር ዘመናቸውን በ1975 ዓ.ም ነው። የ35 ዓመት የስራ አገልግሎት አላቸው። ከዚህ በኋላ የ35 አገልግሎት እሰጣለሁ እያሉ ነው። ገና ልጅ ስለሆኑ ማለት ነው። ያገለግሉባቸው ቦታዎችን በምዕራብ ወለጋ፣ ጎጃም፣ ሰሜን ጎንደር፣ ጎንደር ከተማ ያገለገሉት። ከዛ በፊትም በከፌ ሙዚቃ ቲያትር ክፍል በዚህ ጎል ሙዚቃ ተጫዋችነት ታዋቂ ናቸው። ከዛም በኋላ አጠቃላይ የሰሩባቸው ስራዎች በወንጀል ምርመራ የጣት አሻራ ብለው እያገለገሉ የሚገኙት የሻለቃ የሰውል አስተዳደር ኃላፊ በመሆን አገልግሏል። በአጠቃላይ ወንጀል ለመከላከል የተሰጣቸውን ተልእኮ ሁላ ደጋ ብርት ኮር ሳይሉ ሁሉም ተቋቁመው የሰሩ አመራር ናቸው። ሞቅ ያለ ሞራል ያስፈልጋቸዋል። በአሁኑ ሰዓት የተፈቀደላቸውን የብር መጋላ ከክቡር ከንቲባው እየተሰጣቸው ይገኛል። በሞራል በተለያዩ ቦታዎች ከ1977 ጀምሮ ወደ ትግል በመግባት የበረሃ ውጣ ውረዱን፣ ራቡ ጥማቱን፣ መክሰል መድማቱን ተቋቁመው እና በልጅነታቸው ትግል ጀምረው የጀመሩበትን ትግል ከግብ ያደረሱ ናቸው። ኮማንደሩ ከ77 ጀምሮ የተለያዩ እንቅስቃሴዎች አድርገዋል። ከዛ ከለውጥ ወዲህ ባለመከላከያ ሰራዊት የሻምበል አዛዥነት ኃላፊነት በተለያዩ ቦታዎች በመዘዋወር ሰርተዋል። በልዩ ጥበቃ፣ በክልል ፈርጠፋች ፖሊስ፣ በሻምበል ምክትል አዛዥነት ኃላፊነት፣ በደቡብ ወሎ፣ በሰሜን ሸዋ፣ በኦሮሚያ ዞን፣ በጎጃምና በሰሜን ጎንደር በተለያዩ ጠረፋማ ቦታዎች ተዘዋውሮ አገልግለዋል። በሰሜን ጎንደር ዞን አድማ ብተና ፖሊስ በሻምበል አዛዥነት በሰሜን ጎንደር ዞን ፖሊስ መምሪያ እየሰሩ የሚገኙት ዋና ኢንስፔክተር አበራ ተስፋዬ የጎንደር ከተማ ማን የሰሜን ጎንደር ዞን ፖሊስ መምሪያ የህዝብ ግንኙነት አስተባባሪ ናቸው። በ1975 ዓ.ም ነው ወደ ፖሊስ ተቋም የተቀላቀሉት። የስራ አገልግሎታቸው ከ35 ዓመት በላይ አገልግለዋል። የሰሩባቸው ቦታዎችን መቆያም በአዲስ አበባ በሚገኘው ኮልፌ የፖሊስ ማሰልጠኛ ተቋም በመግባት ተመርቀዋል። ከተመረቁ በኋላም በሐረርጌ ክፍለ ሀገር የምስራቅ በረኛ ፖሊስ ኦርኬስትራ ባልደረባ በመሆን በጎንደር ክፍለ ሀገር የፖሊስ ኦርኬስትራ በማስተዋወቅ በደራሲነት በተዋናይነት አገልግለዋል። ከስድስት ዓመት በላይ አገልግለው ናቸው። የሰሩባቸው ቦታዎች መኮንኖ ገና በህፃንነታቸው ነበር ወደ ጎንደር ክፍለ ሀገር የኪነት ቡድን የተቀላቀሉት። ያኔ የ12 ዓመት ልጅ ነው ታዋቂና ዝነኛውን የፖሊስ ኦርኬስትራ የተቀላቀሉት።
ታዲያ ከፖሊስ ኦርኬስትራ ከገቡ በኋላ በኮልፌ ፖሊስ ማሰልጠኛ ትምህርት ቤት በመግባት የተሰጣቸውን ፖሊሳዊና ወታደራዊ ስልጠና አጠናቀው ተመረቁ። በወቅቱ የልጅ ወታደር በሚል ነበር እድሜያቸው ተጨምሮ የተቀጠረው። ከዛም ተመርቀው ከተመለሱ በኋላ በተለይም በክፍለ ሀገሩ የፖሊስ ኪነት በሚያደርጉት የውዝዋዜና የዳ